ከ15 ቀን በኋላ የእንግሊዝ ፕሪሚየር ሊግን ጨምሮ ሁሉንም ሊጎች በቤታችን የሚያሳዩ ቻናሎችን በዚህ ቪዲዮ እናያለን። ይህን ቪዲዮ እስከ መጨረሻው ማየታችሁ እንዳትረሱ። ጥያቄ ካላችሁ ኮሜንት ላይ ያስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ ላይክ፣ ሼር አድርጉን። እንደዚህ አይነት የልጅ ትምህርቶች ለማግኘት ይህን ዩቲዩብ ቻናል ሰብስክራይብ ማድረግ እንዳትረሱ። ሰላም ውድ የቴዎድሮስ ስለ ዩቲዩብ ቻናል ተከታታዮች እንደምንቆያችሁ። በዛሬ ቪዲዮ መግቢያ ላይ እንደነገርኳችሁ አዲሱን የውድድር ዓመት ሁሉንም ሊጎች በቤታችን የሚያሳዩን ቻናሎችን እናያለን ማለት ነው። ቻናሎቹን በተወሰነ መልኩ በየሳተላይቱ እንመለከታለን። ሰፋ ያለውን የቴሌግራም ቻናሌ ላይ ጆይን በማድረግ እዛ ላይ ስለ ቻናሎቹ እያንዳንዱ መረጃ ማግኘት ትችላላችሁ ማለት ነው። እንግዲህ በተለይ ሁሉንም ጨዋታዎች ከዚህ በፊት በአሞስ ነበረ። ያው አሞስ ግን ስፖርት ዋን ቪዲዮ እንደሰራን ችግር ስላለበት ማለት ነው። አሁን ላይ በሳተላይት የሚሰሩ እና ያለ ሳተላይት ደግሞ በኢንተርኔት ብቻ የሚሰሩ አሉ። በሳተላይት ለምሳሌ ናይል ሳት ላይ ያሉት የቢን ስፖርት ቻናሎች፣ አረብ ሳት ላይ ኢተል ሳት፣ አሞስ፣ ኢትዮ ሳት እነዚህ ናቸው ማለት ነው። በሳተላይት የሚሰሩትን ስንመለከት ናይል ሳት እና አረብ ሳት ላይ የቢን ስፖርት ቻናሎች አሉ። እንደዚሁም ደግሞ አሞስ ላይ የኦኤንኤስ ፓኬጆች አሉ፣ የኤስ ፓኬጅ ማለት ነው። ኢንተል ሳት ላይ ደግሞ የዲኤስቪ ቻናል አለ። ብሊንተር ሳት ደግሞ እንደዚሁ የዲሲቪ ቻናሎች አሉ ማለት። እነዚህን ቻናሎች ለመጠቀም ሁሉም ፈንካም እና ፎሬቨር የሚጠቀሙ ሪሲቨሮች ይሰሯቸዋል። ትንሽ የሆነ ኢንተርኔት ኮኔክሽን ነው የሚፈልገው። ስለዚህ እነዚህን ቻናሎች ሳተላይቶቹን ሰርተን በጣም በስሪጂ ሞባይል ዳታ ያለምንም መቆራረጥ መመልከት እንችላለን ማለት ነው። ቢን ስፖርት፣ ናይል ሳት እና አረብ ሳት ላይ ያሉት ሁሉን የሚከፍታል እንደምትመለከቱት። ከዛ በተጨማሪ የአሞስም ቻናሎች በተመሳሳይ መልኩ ይከፈታሉ። እዚህ ጋር እንደምትመለከቱት የዲኤስቲቪ ቻናሎችንም በእነዚህ ሪሲቨሮች በሲሪያል ነበር ብቻ ተሞልቶ መጠቀም ትችላላችሁ ማለት ነው። ስለዚህ ይሄንን መጠቀም ፈልጉ። ከዚህ በፊት አሞስ የምትጠቀሙት የትኛውም ሪሲቨር ይሰራል ማለት ነው። ፈንካም ፎሬቨር የሚቀበል ሪሲቨር ካላችሁ ማግኘት ትችላላችሁ። በ0988572244 መደወል ማግኘት ትችላላችሁ። ሌላኛው በተለይ ብዙ ሰው እንዲጠቀም መክረው ይህን በጣም ከአምስት በላይ ቪዲዮ ስለ ኤሲፒ ቲቪ በዚህ ዩቲዩብ ቻናል ሰርተናል፣ እሱ ማየት ትችላላችሁ። ይህም ልክ እንደዚህ ሁሉ ያለምንም ኢንተርኔት ኮኔክሽን የሚሰራ ነው። ይሄ ሁለት አይነት ነው። የመጀመሪያው ኢትዮ ሳት ላይ የሚገኙት የኤስፒ ቲቪ ቻናሎች ናቸው። በላይፍ ስታር፣ በጎልድ ስታር፣ ሱፐር ስታር እና በኤልኢጂ ሪሲቨሮች ይሰራል። ሌላኛው እንደገና ስፖርት 24 የሚባለው ብሊንተር ሳት ላይ የሚገኘው እዚህ እንደምትመለከቱት በኤልኢጂ ኤን 24 ፕሮ አይረት ብቻ የሚሰራ ሪሲቨር ነው። ይሄም እንደዚህ የኳስ ቻናል ያለምንም ኢንተርኔት ኮኔክሽን አንድ የሰርቨሩ ስለተሞላ ብቻ የሚሰራ ነው ማለት ነው። ይህንን እንደዚሁ ካለ ኢንተርኔት መጠቀም ትችላላችሁ። ሌላው ከፍተኛ የሆነ ኢንተርኔት ኮኔክሽን ያላችሁ አንሊሚቴድ የሆነ ፎርጂ ካላችሁ ኤክስትሪም፣ አፖሎ፣ ስታልከር፣ ማይችሪ ማግኘት ትችላላችሁ ማለት ነው። እነዚህም ስለዚህ አሁን ዛሬ ማሳያችሁ እንዴት አድርገን ማግኘት እንደምንችል ነው። ቴሌግራም ቀጥታ ቴሌግራም ላይ እንመጣና ሰርች ባሩ ጋር እንላለን። ኢትዮ ዲሽ ስራ ብላችሁ አድርገን ሰርች ዲሽ እንላለን። ማድረግ ትችላላችሁ። በእንግሊዝኛም በአማርኛም ኢትዮ ዲሽ ስራ ቀጥታ ይመጣል። እዚህ ጋር እንደምትመለከቱት የመጀመሪያ ከሰዓት ከሁለት ቪዲዮ ስፒሊንጎቹን በላይ ያለው ሰብስክራይብ ማለት ነው። እሱን ቀጥታ ጆይን ማድረጋችሁን እንዳትረሱ። ጆይን ካረጋችሁ በኋላ እነዚህ ቻናል ማለት ነው። ሙሉ እዚህ ጋር እንደምትመለከቱ እነዚህን ሶፍትዌሮች ለማግኘት ቀጥታ እዚህ ጋር ሶፍትዌሮን ቀናል ማለት ነው። እዚህ ጋር እንደምትመለከቱ በጎስት ስታር 9000 ጎስት ታይላይ ስታር 99 እና ነገርኳችሁ መረጃ እነዚህ ለሁለቱ ሲበሩት ቴሌግራም ቻናል ላይ ታገኛላችሁ። ይሄ ሙሉ መረጃ ቢሰጥ በጣም ኤሲፒቲቪ ሰርቨር ስለሚረዝም ማለት ነው። ኤሲፒቲቪ ሰርቨርን ስለዚህታ ይሄንን እነዚህን ቻናል ቦክስ ለመጠቀም ይሄንን ሶፍትዌር ሰርቨሩን ለማፈናለብና ከዛ በኋላ ደግሞ ፊሲቲቪ እና ኢምፕሩቭ ሰርቨር እንደምትመለከቱ ቻናላችን ላይ ማግኘት ትችላላችሁ። ወይም በቀላሉ እዚህ ጋር ኪዩአር ኮድ አንስታችሁ ማግኘት ትችላላችሁ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። በዚህ ቪዲዮ ጠይቃላችሁ ኮሜንት ላይ ያስቀምጡልኝ። ለሌሎቹ ይጠቅማል ብላችሁ ካሰባችሁ ላይክ እና ሼር አድርጉ። እንደዚህ አይነት ቪዲዮ ለማግኘት ይህን ቻናል ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ ውስጥ የምንገናኝ ደስ ባይ ባይ።